አሁን ምድሪቱ 8 ቢሊዮን የሚሆን ህዝብ ተሸክማለች። እያንዳንዱ ግለሰብም ባለው አንጎልክ የተለያየ ሐሳብን ያወጠነጥናል። በርግጥ ምድር ላይ የሚርመሰብመሰው የሰው ልጅ ሁሉ ከሌሎች ፍጥረታት በልዩነት ለምድሪቱ መልማትም ሆነ መጥፋት ምክንያት የሚሆኑ ሐሳቦችን እንዲያስተናግድ እድላለሁ። የሰው አእምሮ ዩኒቨርስ ነው። መነሻም የለው መድረሻም የለው። የሰው ልጅ አእምሮ የሚገኘው ሐሳቡ ያለበት ሁሉ ይገኛል። አሁን እኛ ፀሐይን እያሰብን ከሆነ አካላችን ነው እዚህ ያለው እንጂ አእምሮችን ያለው ፀሐይ ጋ ነው ማለት። ስለዚህ ሰው በአእምሮ የትም መሄድ ይችላል ሐሳቡ በሐሳቡ መሪነት ማለት። ዳንኤል ዋግነር የሚባል የሃርቫርድ ዩኒቨርሲቲ የሥነ ልቦና ምሁር እንደሚናገረው ሰው አላስብም እንኳ ቢል ሌላ ያላሰበውን ነገር ማሰብ አለበት ይባላል። ምክንያቱም ከሐሳብ ነፃ መሆን ስለማይቻል። ግን ምን አይነት ሐሳብ ነው ያለው? ወጣቱ ጋር ምን አይነት ሐሳብ ነው ያለው? ምሁራኑ ጋር ምን አይነት ሐሳብ ነው ያለው? ታዳጊዎቹ ጋር ምን አይነት ሐሳብ ነው ያለው የሚለውን ነገር መፈተሽና በደንብ ማየት በጣም አስፈላጊ ነው። ሐሳብ የሰው ልጅ አንጎል በአግባቡ እንዲሰራና በአዎንታዊም ሆነ በአሉታዊ ውጤት እንዲያገኝ የሚያስችለው የአእምሮ ነዳጅ ነው። ሰው የተሰጠውን ነፃ ፈቃድ ተጠቅሞ ማሰብ ሲችል ደግሞ ከፍተኛ የፈጠራ አቅምንም ያገኛል። የሰው ልጅ ምን ይባላል? ሁለተኛ ፈጣሪ ነው የሚባለው። ሁለተኛ ፈጣሪ ወይ ደግሞ ተባባሪ ፈጣሪ። ለምን አምላክ ፀሐይን ሲፈጥር የሰው ልጅ በነ ኤዲሰን ብርሃንን ፈጠረ? ፈጣሪ ነው ማለት ነው። ፈጣሪ በራሪ ወፎቹን ሲፈጥር በምድር ላይ በዓለም ላይ የሰው ልጅ ደግሞ በራሪ አውሮፕላንን ሰራ። ስለዚህ የሰው ልጅ አእምሮ ሲጠቀም ማሰብ ሲችል ሁለተኛ ፈጣሪ፣ ተባባሪ ፈጣሪ። ፈጣሪ የፈጠራቸውን የሚገልጥ ናቸው፣ ሌሎች ያላዩትን የሚያይ። ስለዚህ ሰው ሁለት አይነት ነው ማለት ነው። እንዳለመታደል ሆኖ ግን በእኛ ሀገር ይህን የፈጠራ አቅም የሆነውን አእምሮ በአዎንታዊ ሀሳብ ተጠቅሞ ወደ ውጤት የመቀየሩ ጉዳይ አጠያያቂ ነው። በእርግጥ ለዚህ ሁሉ ሀሳብ ማጠናከሪያ የሚሆን ጥናት መኖሩን የሚገልጹት አቶ ሲሳይ ከዚህ ጥናት ውስጥ የምድራችን 96% የሚሆነው ህዝብ ማሰብን ከሚመርጥ ሞቱን ይመርጣል ይላሉ። ቀሪው 4% ግን ተደምሮ ለምድራችን የችግርና የተስፋ ምንጭ የሆኑ ሀሳቦች የሚስተናገዱበት ነው። 3% የዓለም ህዝብ የሚያስቡ ይመስላቸዋል፣ ግን የሚያስቡት ክፉን ነው ማለት ነው። ክፉን መርጡ። እነዚህ ሰዎች የጦርነት ምንጮች ናቸው። 1% የዓለም በረከቶች ናቸው። 1% በጥልቀት የሚያስቡ ከስር ነቅሎ የሚያስቡ ጊዜያቸውን ህይወታቸውን ለዚህ የሚያውሉ ሰዎች ናቸው። ሰዎች በሀሳብ በንግግር ችግሮችን ከመፍታት ይልቅ ልክ ወዳልሆኑ ወደ ተለያዩ አማራጮች የሚገቡበትን ሁኔታ እንመለከታለን። ያ እንግዲህ ጥሩ ሀሳብ ካለመኖሩ የተነሳ ነው። ምክንያቱም ሀሳብ በድርጊት ይገለጣል። ግን ከዛ ሐሳብ ጀርባ ደግሞ ራሱን የቻለ ነገር አለ፣ ያ ሐሳብ የመጣበት ማለት ነው። ስለዚህ እያንዳንዱ ሰው መጀመሪያ መልካም የሆነ ነገር ለማሰብ መምረጥ መቻል አለበት። በሰው ልጅ የኑሮ ታሪክ ውስጥ ሐሳብን በአግባቡ አለማስተናገድ እንዲሁም የግለሰብ የማህበረሰብና የሀገረ መንግስታት ለሐሳብ ትኩረት ያለመስጠት አለፍ ሲልም የሐሳብ ክሽፈት ሲያጋጥም ደግሞ ወደ ግጭትና ወደ ጦርነት ያመራል። ቶሎ ብሎ ወደ አካላዊ ነገር ወይም ልክ ወዳልሆነ ነገር የሚሄድበት ምክንያት በሐሳቡ ጠንካራ የሆነ ነገር ወይም ስር የሰደደ የአስተሳሰብ ጥንካሬ ወይም ብርታት የምንለው ነገር ልክ የአካል ብርታት እንደሚለካው ኪሎ እንደሚመዘነው ሁሉ አስተሳሰብም ልክ እንደዛ ይመዘናል፣ አመለካከትም ይመዘናል። ለዛ ነው ብዙ ጊዜ ምን እንደ እንስሳ ለምን ታስባለህ ይባላል። እንግዲህ ያ ከሀሳብ ጥንካሬ ጋር ይያዛል። ምን ያህል ጠንካራ የሆነ ሀሳብ፣ ገዢ የሆነ ሀሳብ፣ አሸናፊ የሆነ ሀሳብ ምን ያህል ውስጣችን አለ። ያ በሌለበት ሁኔታ ሀሳብን አይደል የምትጠቀመው፣ ከዛ ውጭ የሆነውን ነገር ነው የምትጠቀመው። ይሄ እንግዲህ በመንግስታትም ደረጃ ያ አይነት ችግር ይታያል። ወደ ጦርነት ወይም ይሄ ወደ አካላዊ ወደሆነ ችግር አፈታት ውስጥ የሚገቡበትን ሁኔታ እንመለከታለን። እንዲሁም መወያየትና መነጋገርን ለማዳበር የሚያስችል ሀሳብ ያለው ለመሆን መጥፎ ሀሳቦችን በአዎንታዊ ሀሳብ መተካት የሚያስችለንን የንባብ ባህል ማሳደግና አሰላሳይ ለመሆንም መሻት ያስፈልጋል። አሳቢ በሀሳብ የሚያምን ትውልድ ለመፍጠርም መጀመሪያ የሰው ልጅ ወደዚህ ምድር የመጣበትንም የህይወት ግብና ዓላማ ትርጉም ሊገነዘብ ይገባዋል። እኛ አሁን ብለን የምንላቸው ነገሮች በሙሉ የሚያልፉ ናቸው። ማአት ነገር አልፏል፣ ዛሬ ያለው የሚያልፋል፣ ነገ የሚያልፋል፣ እኛም እናልፋለን። ትልቁ ነጥብ ሳላልፍ ንጹህ ሰው ለመሆን ንጹህ ሐሳብ፣ ንጹህ ስሜት፣ ንጹህ ፍላጎት፣ ንጹህ ንግግር፣ ንጹህ ተግባር ኖሬ ሰው እኔን እንደ ብርሃን፣ እንደ ፀሐይ ብርሃን፣ እንደሚያምር አበባ አጠገቤ መጥቶ ሊደሰትበት ይገባል። በጣም የሚመከረውና ቢቻል ጥሩ ነገር ምንድን ነው?
መጥፎ የሆኑ ሐሳቦች ወደኛ ውስጥ እንዳይገቡ ቀድሞ መከላከል ወይም ከነዛ ነገሮች መራቅ ነው።